Hey guys, ታጀው ጸጋ ነኝ ከሪለርን ዩቲዩብ ቻናል። በዚህ ቻናል ላይ የተለያዩ ኮምፒውተር ሳይንስ ኤንድ ሪሌትድ የሆኑ ኮርሶችን በማዘጋጀት በአማርኛና በእንግሊዝኛ የሚያቀርብላችሁ ይሆናል። ስለዚህ ቻናሉን ሳብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ለጓደኞቻችሁ ሼር በማድረግ እንዲማሩ ማድረግ ትችላላችሁ ማለት ነው። ስለዚህ የዛሬውን ቶፒካችን እንጀምራለን ማለት ነው። ሰላም ውድ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ። ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። ዛሬ የምናየው ስለ ስታቲክ ናቲንግ ነው። የባለፈው ቪዲዮ ላይ ስለ ናቲንግ ሰርቻለሁ፣ ኢንትሮዳክሽን ማለት ነው። እንግዲህ ናቲንግ የሚጠቅመን የእኛን የፕራይቬት አይፒ አድሬስ ወደ ፐብሊክ ላይ በመቀየር የኢንተርኔት አክሴስ እንድናገኝ የሚጠቅመን ነው ማለት ነው። የባለፈው ቪዲዮ ላይ እንዳየነው IPv4 የሚባለው እያለቀ ስለሆነ ለነሱ እንደ ሶሉሽን ከተቀመጡ መንገዶች መካከል አንደኛው IPv6 ነው። ሌላኛው ደግሞ እንደ ሾርት ተርም ሶሉሽንስ ተብሎ ከተቀመጡ መካከል አንደኛው ፕራይቬት አይፒ አድሬስ እና ምንድነው ብለናል? ናቲንግ ነው ብለናል። ፕራይቬት አይፒ አድሬስን በመጠቀም ግን ኢንተርኔትን አክሰስ ማድረግ አንችልም። ምን ማድረግ አለበት ሲባል ምን ሶሉሽን ተገኘ ማለት ነው? ናቲንግ ሜተድ የመጣው ማለት ነው። ናቲንግ ፕራይቬት አይፒ አድሬሱ ወደ ፐብሊክ አይፒ አድሬስ ሬጂስተርድ ወደ ፐብሊክ አይፒ አድሬስ በመቀየር የኢንተርኔት አክሰስ ማግኘት እንችላለን የሚል እንግዲህ መንገድ ተገኝቷል ማለት ነው። ይህን የIPv4 ፕሮብለም ሶልቭ ለማድረግ ማለት ነው። ይሄ ናቲንግ ፐርፐዝሊ እንግዲህ የሚጠቅመን ምንድነው ብለናል? It's used for translating the public private IP addresses into what registered public IP address in order to get internet access ማለት ነው። As we have seen in the previous video, there are different types of nattings are there. The first one, static natting, dynamic natting, and port address translation or path የሚባለው ማለት ነው። then exit method የሚባልም አለ። እንደተጨማሪ እሱን የምናያቸው ይሆናል እያንዳንዳቸውን ማለት ነው። today we will discuss about static natting ማለት ነው። this static natting is a type of natting used for converting our private IP address into registered public IP address in order to get the internet services ማለት ነው። ይህ እንግዲህ ስታቲክ ናቲንግ የሚባለው እንዴት ይሰራል፣ how it works ብለን የሚለውን ስናይ it's used for what converting our private IP address into public IP address with the help of one-to-one mapping ማለት ነው። one-to-one mapping እንደሚጠቀመው ማለት ነው። ያ ማለት 100 ፕራይቬት አይፒ አድሬስ ቢኖረን ለእያንዳንዱ 100 ፐብሊክ ሬጂስተርድ የሆነ ፐብሊክ አይፒ አድሬስ ይጠቅመናል። እንደምታዩት ይሄን የመጀመሪያው ኔትወርክ ሌላ አንድ ፐብሊክ ይፈልጋል፣ ሁለተኛው ሌላ ሁለተኛ ፐብሊክ ይፈልጋል፣ ሌላ ሶስተኛው needs another public IP address ማለት ነው። it works what with the help of one-to-one mapping ማለት ነው። 1000 ይሁን 100 ይሁን 200 ይሁን one-to-one map ይደረጋል ማለት ነው። ኮንፊገር ይደረጋል ማለት ነው። አክቹአሊ one-to-one map ስናደርግ እንግዲህ ታይም ቴክ ሊያደርግ ይችላል። አሁን ደግሞ ትንሽ አሰልች የሚሆነው ማለት ነው። ይሄኛው እንደ ዲስአድቫንቴጅ ልናየው እንችላለን። ግን አድቫንቴጁ ምንድነው? የኛን ፕራይቬት አይፒ አድሬስ ወደ ፐብሊክ አይፒ አድሬስ በመቀየር የኢንተርኔት ሰርቪስ እንድናገኝ የሚጠቅመን ነው ማለት ነው። in the case of static nating everything has been done manually. manually ነው ኮንፊገር የምናደርገው ማለት ነው። አውቶማቲካሊ የሚሰራ ምንም አይነት ነገር የለም ማለት ነው። in the case of static nating ማለት for every private IP address, we need to register public IP address in order to do this one-to-one mapping ማለት ነው. this is about what static nating ነው። we are going to configure static nating የሚለውን ስናይ ደግሞ እንግዲህ አንድ እንደ ቶፖሎጂ ያስቀምጥነው አለ። ኮንፊገር ስናደርግ እና ይሆናል ምን ይኖርናል? ሎካል ራውተር ይኖርናል። የኛ ፕራይቬት ኔትወርኮች ወይ ደግሞ ኢንድ ዲቫይሶች ኮኔክትድ የሆኑበት ማለት ነው። ከዛ ደግሞ የኛን ፕራይቬት አይፒ አድሬሶች ወደ ፐብሊክ የሚቀይርልን ሌላ ISP ራውተር ደግሞ ኢንተርኔት ሰርቪስ ፕሮቫይደር የሚባለው ያስፈልገናል። አንድ ዌብ ሰርቨር ይኖረናል ማለት ነው። አላማችን ዌብ ሰርቨሩን እንዴት አድርገን አክሰስ ማድረግ እንችላለን የሚለውን ነው እንግዲህ እዚህ ጋር የምናየው ማለት ነው። ሎካል ራውተር ላይ ዲፎልት ራውት ኮንፊገር እናደርጋለን። ዲፎልት ራውታችን ይሄ ነው። እቺኛው አይፒ አድሬስ የአይሲፒ ራውተሩ ከኛ ሎካል ራውተር ጋር ኮኔክት የሆነባት አይፒ አድሬሶች ማለት ነው። ከዛ ደግሞ አይሲፒ ራውተሩ ላይ ምን ኮንፊገር እናደርጋለን? ስታቲክ ራውት የሚባለውን ኮንፊገር እናደርጋለን ማለት ነው። ስታቲክ ራውትን ኮንፊገር ለማድረግ ይሄኛው አይፒ ራውት ይሄኛው ፐብሊክ አይፒ አድሬስ ነው። እንግዲህ
ይሄን አይፒ ይህን ኔትወርክ በመጠቀም ነው የኛን ፕራይቬት ኔትወርኮች ወደ ፐብሊክ የምንቀይረው። ሶ አይፒ አድሬሱ ይሄ ነው። ሰብኔት ማስክ ዲስ ዋን ኤንድ ዲስ ዊል ቢ አወር ሎካል አውትጎይንግ ኢንተርፌስ ማለት ነው። የኛ የሎካል ራውተሩ አውትጎይንግ ኢንተርፌስ ትሆናለች ማለት ነው እቺ። ሶ ይሄን አፕላይ ካደረግን በኋላ ወደ ስታቲክ ናቲንግ እንገባለን ማለት ነው። ዋን ቱ ዋን ማፕን ወደ ማድረጉ። ሶ ኮንፊግሬሽን ተርሚናል ሙሉ ላይ ሆነን አይፒ ናት ኢንሳይድ ሶርስ ሊስት ብለን ይሄኛው የመጀመሪያው ዲቫይስ አይፒ አድሬስ ነው። ሶ ይሄኛው የመጀመሪያ ፐብሊክ ሬጂስተርድ አይፒ አድሬስ ይሆናል። ሁለተኛው ደግሞ ይሄኛው ይሆናል። then public registered IP address will be this one ማለት ነው። ሶ እንግዲህ ባለን መጠን if you have 100 200 so we have to map one to one in manually ማለት ነው። ሶ ማኑዋሊ ኮንፊገር እናደርጋለን ማለት ነው። ከዛም በኋላ IP not inside IP not outside የሚለውን አፕላይ እናደርግና so finally then we can get the access from the web servers ማለት ነው። ሶ አሁን እንዴት ኮንፊገር እናደርጋለን የሚለውን with the help of packet tracer የምናይ ይሆናል ማለት ነው። ኦኬ ሶ እዚህ ጋር እንደምታዩት ምን አለ ማለት ነው። ይሄኛው እንግዲህ ይሄኛው የኛ ቶፖሎጂ ነው ማለት ነው። ሲምፕል ቶፖሎጂ ነው። ሶ with the help of we have 3 end devices which are connected from the switch and switch has been connected with the local router. ይሄኛው local router ነው and this will be our SP router and this will be web server. So how we are going to access ዲስ ዌብ ሰርቨር እንግዲህ ይሄኛው ዌብ ሰርቨር የሆነ ቦታ ላይ የተቀመጠ ሰርቨር ነው። የፌስቡክ ሊሆን ይችላል፣ የዩቲዩብ ሊሆን ይችላል፣ ዋትኤቨር ማለት ነው። ሶ how we are going to access these web servers ማለት ነው። so with the help of static nating ማለት ነው። so how we are going to map all those 3 IP addresses into public registered IP address ማለት ነው። then finally we can get web service access ማለት ነው። so ፈርስት ይሄኛው ሎካል ራውተሩን እንግዲህ እነኝን ቀይ የሆኑትን ወደ ግሪን ቀይራቸዋለን። አሁን ሸዶው ሞድ ላይ ነው ያለው። ሶ we have to turn up this all those interfaces ማለት ነው። and also we have to assign IP addresses ማለት ነው። ኦኬ ሶ አሁን እናደርጋለን። ሶ enable then config then host የምንቀይረው ሶ ምን እንበለው ሎካል ራውተር እንበለው ማለት ነው። ሶ ሎካል ራውተር okay so local router okay host then local router okay አሁን ተቀይሯል። then አሁን int ጊጋቢ ኢንተርፌስ 0/0 then IP address ስንት ነው IP አድሬሳችን ይሄኛው ማለት ነው 10 ያልነው ማለት ነው። ሶ 192.168 10.1.255.255.255.0 ማለት ነው። ሶ ኖ ሸትዳውን እንላለን ማለት ነው። አሁን እንደምታዩት ተቀይሯል። ዜን ይችኛዋ ደግሞ ይሄኛው 00 ነው፣ ይሄኛው 01 ነው የሚሆነው። ሶ we have to int ጊጋቢት ኢንተርፌስ 0/1 then IP address አሁን IP አድሬሳችን ይሄኛው 10 ያልነው ነው 100 10.1 ማለት ነው። 255.255.255.0 ማለት ነው። ኦኬ ሶ ኖ ሸት ዳውን እንላለን ማለት ነው። ኦኬ ሶ አሁን እዚህኛው ላይ ያለው ስራችንን ጨርስና then IP DHCP then pool ዳይናሚካሊ እናደርጋለን static okay then network 192.168.10.55.255.255.0 ይሄኛው ምን ለማድረግ ነው የሚጠቅመን? ዳይናሚካሊ የአይፒ አድሬስ አሳይን ለማድረግ ነው የሚጠቅመን ማለት ነው። ኦኬ ዲኤንኤስ ከፈለጋችሁ ምን ማድረግ እንችላለን? 8.0 ይሄን አይፒ አድሬስ አሳይን ማድረግ እንችላለን ማለት ነው። ኦኬ ሶ አሁን እዚህ ጋር ጨርሰናል። አሁን እዚህ ላይ ምን እናደርጋለን? ለኛ ኢንድ ዲቫይሶች አይፒ አድሬሱን ዳይናሚካሊ አሳይን ማድረግና ለማድረጉን ቼክ እናደርጋለን ማለት ነው። ሶ እንደምታዩት እዚህ ጋር አሳይን አድርጎልናል። የመጀመሪያው ዲቫይስ ማለት ነው። ሁለተኛውንም ቼክ እናድርገው። ኦኬ አግኝቷል። እዚህ ላይ ሁለተኛው ላይ ኦኬ ሶስተኛው ላይም ቼክ እናደርግ። ኦኬ ሶ እዚህም ጋር አግኝተናል ማለት ነው። ሶ ይሄን ከጨረስን በኋላ እዚህ ጋር እንምጣና እናደርጋለን አይሲፒው ላይ ማለት ነው። the same thing እንሰራለን ማለት ነው። ኦኬ enable then config
ሆስት ኔሙን እንቀይረው አይኤስፒ ራውተር ነው። አይኤስፒ ራውተር ማለት ኦኬ። ሶ አሁን እናደርጋለን ኢንት ጊጋቢት ኢንተርፌስ 0/0 ኖ ሸት ዳውን። ሶ ይሄኛው ኖ ሸት ዳውን ብለናል። አሁን ተርን አፕ ሆኗል። ሶ ይችኛዋ ዶት ዋን ብለናል። ሶ ይችኛዋ ዶት ቱ ትሆናለች ማለት ነው። አይፒ አድሬስ 100.10.10.2 255.255.255.0 ማለት ነው። ኦኬ ሶ አሁን ይሄኛውን ደግሞ አሳይ እናደርጋለን። ኢንት ጊጋቢት ኢንተርፌስ 0/1 ነው። ዶን አይፒ አድሬስ ስንት ነው ብለናል? 192.168.20.1.55.255.255.0 ማለት ነው። ኦኬ ሶ አሁን ይሄኛውን ስታቲካሊ የኛን አይፒ አድሬሱን ማድረግ እንችላለን፣ ቼክ ማድረግ እንችላለን ማለት ነው። ኦኬ ሶ 192.168.20.10 እንበለው 192.168.10.10.20.1 ማለት ነው። ኦኬ ሶ ይሄኛውን ኖ ሸት ዳውን አላልነውም መሰለኝ። ኖ ሸት ዳውን ኦኬ አሁን ተቀይሮልኛል። ኦኬ አሁን ይህን ጨርሰናል። ሶ ምንድነው የምናደርገው እንግዲህ አሁን እስቲ መጀመሪያ ይሄኛውን ስታቲክ ናቲንግ ነው አፕላይ የምናደርግ ብለናል። ሶ የአይሲፒ ራውተሩ ላይ ስታቲክ ናቲንግ ማለት ነው። ሶ አይፒ ራውት ሶ ምንድነው የምናደርገው 200.1.1.0 ነው ያልነው። ይሄ ፐብሊክ አይፒ አድሬሳችን ማለት ነው። ሶ ፐብሊክ አይፒ አድሬሱ ይሄ ነው። ኦኬ ኦኬ ዜን እዚህ ጋር እናደርጋለን 100.10.1 የትኛዋ ነች? ይችኛዋ ማለት ነው። ሶ ማንኛውም አይፒ አድሬስ በዚህ አማካኝነት የሚወጣው ወደዚህ ፐብሊክ አይፒ አድሬስ ማድረግ አለበት፣ ትራንስሌት መሆን አለበት ማለት ነው። ሶ በዚህ ኢንተርፌስ አይፒ አድሬስ የሚመጣ ኤኒ ፕራይቬት አይፒ አድሬስ should be converted into this public IP address ማለት ነው። ሶ ይሄኛው ስታቲክ ነው ብለናል። አሁን እሱን ቼክ ማድረግ ከፈለጋችሁ show IP route ብለን ቼክ ማድረግ እንችላለን። ሶ ዋቴቨር ማለት ነው የትኛውም አይፒ አድሬስ በዚህ አማካኝ ቪያ ዲስ ኢንተርፌስ የመጣ ወደዚህ ፐብሊክ አይፒ አድሬስ መቀየር አለበት ማለት ነው። ኦኬ ሶ አሁን ደግሞ ዲፎልት ራውቱን እዚህ ጋር አፕላይ እናደርጋለን ማለት ነው። ኦኬ ሶ እሱን ለማድረግ እንደምናደርገው አይፒ ራውት ዜሮ እንግዲህ ዲፎልት ራውት የሚባለው 0.0 ነው። ኦኬ ዜን 100.2 ማለት የትኛው አይነት ይችኛው። ሶ በዚህ በዲፎልት ራውቱ አማካኝነት የሄደ የኛ ኔትወርክ የኛ ፕራይቬት አይፒ አድሬስ የሚያውቀው የትኛው ነው ማለት ነው? ይህችን አይፒ አድሬስ ነው ማለት ነው። ሶ ይህች አይፒ አድሬስ የማነች የዚህ የአይኤስፒ ራውተሩ አይፒ ናት፣ ኢንሳይድ ናችን ማለት ነው። ሶ በዚህ አማካኝነት ወደዚህ ይደርሳል። ሶ ይሄኛው ሰርቨሩ የት ጋር እንደሆነ ያውቃል ማለት ነው። ሶ እዚህ ጋር ሲደርስ ሪፕላይ እናገኛለን ማለት ነው። ሶ ይሄኛው ዲፎልት ራውቱ ነው። ከፈለጋችሁ ጀስት ላይ ዛት ሾው አይፒ ራውት ብለን ቼክ ማድረግ እንችላለን ማለት ነው። ሶ እንደምታዩት ይሄኛው የኛ ዲፎልት ራውት ነው ማለት ነው። ኦኬ ሶ ይሄን ከጨረስን በኋላ እንደምናደርገው ማለት ነው ስታቲክ ናቲንጉን አፕላይ እናደርጋለን ማለት ነው። ሶ ኦኬ ኮንፊግ ዜን አሁን ምን እናደርጋለን? ስታቲክ ናቲንጉን ነው አፕላይ የምናደርገው። ሶ እንዴት ነው የምናደርገው? አይፒ ናት ኢንሳይድ ማለት ነው። ዜን ሶርስ ዜን ስታቲክ ዜን አሁን ስታቲክ ከዚህ ጋር ምንድነው የሚሆነው ማለት ነው? ይሄ ሎካል አይፒ አድሬስ ነው። ሎካል አይፒ አድሬስ ይሄኛው ኔትወርክ ነው ማለት ነው። ሶ ይሄኛው ሎካል አይፒ አድሬስ ከሆነ 192.168.10.2 ነው ማለት ነው። ሶ ፐብሊክ አይፒ አድሬስ ደግሞ 200.1.1.1 ነው የሚሆነው ማለት ነው። ሶ ኔክስት ምንድነው የምናደርገው? እቺኛዋ ቱ ትሆናለች። ዜን የኔክስቱ አይፒ አድሬስ ስንት ነች? 3 ናት ማለት 3 ዋይቲንግ ማለት የዚህ የላፕቶፑ ነው። ዜን ኢንተር አጌን እቺኛዋ 3 ትሆናለች። 3ዋ ደግሞ ይቺ ሎካሏ ደግሞ 4 ትሆናለች። 4 የማነች? እዚህ ጋር ቼክ ማድረግ እንችላለን። 4
ይህች ነች ማለት ነው። ሶ ዊ ሃቭ ቱ አሳይን ዊ ሃቭ ቱ ማፕ ዋን ቱ ዋን ማኑዋሊ ኮንፊገር እናደርጋለን ማለት ነው። እንግዲህ አስቡት 1000 ቢኖረን 1000 ጊዜ ኮንፊገር ማድረግ አለብን ማለት ነው። ሶ ኢት ዊል ቴክ ታይም ኤንድ ኦልሶ ኢት ዊል ቢ ላይክ ቲዲየስ ማለት ነው። ትንሽ አሰልቺ ይሆንብናል ማለት ነው። ሶ በዚህ መንገድ አፕላይ እናደርጋለን። ሶ ይሄኛውን ጨርሰናል። ከዛም በኋላ ምን እናደርጋለን? ሶ ጊጋቢት ኢንተርፌስ 0/0 ሶ ምን እናደርጋለን? አይፒ ናት ኢንሳይድ እንላለን ማለት ኢንሳይድ የትኛዋ ነች? ይችኛዋ ኢንሳይድ ነች ማለት ነው። ለኛ ኢንሳይዳችን ነች ማለት ነው። ዴን አጌን ጊጋቢት ኢንተርፌስ 0/1 ዋኑ ደግሞ የትኛው ነው? ይሄኛው ነው ማለት ነው። ሶ አይፒ ናት ምን ይባላል ማለት አውትሳይድ አውትሳይድ ያለው የኛ አውትጎይንግ ኢንተርፌስ ወይ ደግሞ የኛ ኔትወርክ የሚወጣበት ማለት ነው። ሶ እሱን እንጨርሳለን ማለት ነው። ሶ እሱን ከጨረስን በኋላ አሁን ምንድን ነው የምናደርገው ማለት ነው? አክሰስ እናደርጋለን ማለት ነው። ኦኬ ሶ አሁን የኛን ሰርቨሩን አክሰስ እናደርገው እስቲ። አክሰስ ለማድረግ እናደርጋለን እንግዲህ ፒንግ 192.168.20.10 እንላለን። እሱን አክሰስ እናገኛለን ወይስ አናገኝም የሚለውን ቼክ እናደርጋለን ማለት ነው። ፎር ዘ ታይም ቢንግ በዚህ መንገድ ቼክ እናደርገው እስቲ። እንደምታዩት እዚህ ጋር 2 ሪፕላይ አግኝተናል። አሁን ቼክ ማድረግ እንችላለን ሙሉ ማግኘት እና ለማግኘታችንን። ኦኬ ሶ አሁን እዚህ ጋር ገብተን ምን ማለት እንችላለን? ኢንድ ሾው አይፒ ናት ትራንስሌሽን እንበለው እስቲ። ሶ እንደምታዩት ትራንስሌሽኑን ይሄኛውን አግኝተናል። ለምሳሌ እዚህ ጋር ይሄ ፎር ያልነው ምንድነው? ፎር ሪፕላይ ነው። ፎር 4 ጊዜ አግኝተናል ማለት ነው። ሶ አሁን ድጋሜ ለምሳሌ እዚህኛው ላይ ሄዳችሁ ማለት ነው ምን ብትሉ ወይ ደግሞ እስቲ በብራውዘሩ አክሰስ እናደርገው እዚህ ጋር ሄደን ማለት ነው። ኦኬ ስንት ነበር? 192.168.20.10 ነው ማለት ነው። ሶ በዚህ አማካኝነት ይሄኛውን ሰርቨር አክሰስ ማድረግ እንችላለን ማለት ነው። ሶ እዚህ ጋር ሄዳችሁ ማድረግ ይቻላል፣ ቼክ ማድረግ ይቻላል ማለት ነው። ሶ 192.160 ፒንግ 192.168 ስንት ነው? 20.10 ማለት ነው። ሶ በዚህ አማካኝነት ሪፕላይ እናገኛለን ማለት ነው። ሶ ዲስ ስታቲክ ናት የሚባለው እንግዲህ ዋን ቱ ዋን ማፕ ለማድረግ የሚጠቅመን ሜተድ ነው ማለት ነው። ሶ እንደምታዩት ይሄኛው ለምሳሌ የኤስኤምፒ ትራፊክ የሚባለው ይሄ ፒንግ ያደረግነው ነው ይሄኛ ማለት ነው። ይችኛዋ ደግሞ ቲሲፒ ያልነው በብራውዘር አክሰስ ያደረግነው ነው ማለት ነው። ሶ ለምሳሌ እዚህ ጋር ስንሄድ ይሄኛው ፎሩ አይፒ አድሬስ ስንት ነው ማለት ነው? ስሪ ነው። ስሪ ያልነው ደግሞ ይሄኛው ነው ማለት ነው። ሶ ይሄኛው የኛ ምንድነው ማለት ነው? ይሄኛው ፐብሊክ አይፒ አድሬሳችን ነው። እንግዲህ እያንዳንዱ ኮንቨርት የሆነበት ፐብሊክ አይፒ አድሬስ ነው ማለት ነው። ሶ 134 ብሏል እዚህ ጋር እንደምታዩት ማለት ነው። ኦኬ ሶ ይሄኛው ደግሞ የኛ ፎር ነች እዚህ ጋር ያለችው ማለት ነው። ፎር የትኛዋ ነች? ይህቺ ነች ማለት ነው። እንደምታዩት ፎር አለ ሪፕላይ ማለት ነው። ሶ የዛ ነው ማለት ነው። ፎር እዚህ ጋር የምናየው ማለት ነው። ሶ ይሄኛው የኛ የሰርቨሩ ምንድነው ማለት ነው? አይፒ አድሬስ ነው ማለት ነው። ሶ የዚህኛው ልክ እንደዛው ማለት ነው። አውትጎይንግ የሚሆንበት ይሄ ነው ማለት ነው። ሶ እንግዲህ ይሄ ስታቲክ ናት የሚባለው ዋን ቱ ዋን ማፒንግ አድርጎ ዋትኤቨር ዊ ሃቭ ማለት ነው 1000 የሚኖር 2000 የሚኖር 100 የሚኖር 200 የሚኖር እያንዳንዱን ዋን ቱ ዋን ማፒንግ የሚሆናል ማለት ማፕ አድርገን የኛን ፕራይቬት አይፒ አድሬስ ወደ ፐብሊክ አይፒ አድሬስ በመቀየር አክሰስ የምናገኝበት መንገድ ነው ማለት ነው። እንግዲህ ይሄ ለዛሬ ያለን ይሄ ነው ማለት ነው። ኔክስት ደግሞ በዳይናሚክ ናቲንግ እንገናኛለን። ሶ እስከዛው መልካም ቆይታ እመኝላችኋለሁ። ቪዲዮውን ከወደዳችሁት ሳብስክራይብ፣ ላይክ፣ ሼር አድርጉት። እስከዛው መልካም ቆይታ። ባይ ባይ።